የሴቶችን ጤና በማስቀደም በትምህርት በኢኮኖሚ በፖለቲካዊ በማህበራዊ ጉዳዮችና በሌሎች ሚናቸውን ለማሳደግ እንዲቻል አርአያ የሚሆኑ ሴቶችን ወደፊት በማምጣት ሌሎችንም ያነቃቃል። እኛስ ለሀገራችን ምን አበርክቶ ይኖረን? እኛስ በኢትዮጵያ ሳተላይት ቴሌቪዥን ብቻ? እንስጥልን የኛስ አድማጭ ተመልካቾቻችን፣ በሰዓታችን ተገናኝተናል። እንደምን አላችሁ? እንደምን ከረማችሁ? ሳምንታችሁ እንዴት ነበር? ከባለፈው ሳምንት ተከታታይ ፕሮግራም ላይ በአንዲት እንግዳ ቆይታ ላይ ብዙ ልምድና ተሞክሮችን እንዳገኛችሁ ተስፋ እናደርጋለን። ይህንን የሚያሳየንም የተለያዩ ግብረ መልሶችን ከእናንተ እየደረሱ ነው። በጣም እናመሰግናለን። ጥያቄ ሲኖራችሁ፣ ሀሳብና አስተያየት ሲኖራችሁ እንደተለመደ ሁሉ በስር በኩል በሚሄደው መገኛ አድራሻችን እየደወላችሁ ኢሜይል እያደረጋችሁ በአካል መምጣት ከፈለጋችሁ አዲስ አበባ ዋናው ስቱዲዮ ባምቢስ አካባቢ እንገኛለን። አፈወርቅ ህንፃ 10ኛ ፎቅ ላይ እኛ ዝግጅት ክፍል ብላችሁ ብቅ በሉ። ከእናንተ ሀሳብም ጥያቄ እንደ አስተያየቶቻችሁንም ለማስተናገድ እኛ ዝግጆች መሆናችንን እንደ ወትሮ ሁሉ ዛሬም ልናስታውሳችሁ እንወዳለን። አጠቃላይ የስቱዲዮ ባለሙያዎች ይህን ፕሮግራም የተሳካ ለማድረግ የራሳቸውን ጥረት አድርገዋል። በጣም አመሰግናለሁ። ምልክት ቋንቋውን በተመለከተ ዳዊት ጎሳይ እንደ ወትሮ ሁሉ ዛሬም አብሮን የሚቆይ ነው የሚሆነው። እሱንም አመሰግናለሁ። እኔ ያለም ካሳሁን ፕሮግራሙን አዘጋጅቼ ወደ እናንተ አደርሳለሁ። ጥሩ ጊዜ እንድታሳልፉ ተመኘው። በመግቢያ እንደገለጽኩላችሁ ከስቱዲዮ ውጭ ነው የምንገኘው። በጥቁር አንበሳ ሆስፒታል እና በላንሴት ብሔራዊ የውስጥ ደዌ ሕክምና እና የቀዶ ጥግና ሕክምና በሚደረግበት ሆስፒታል እንገኛለን። በዚህ ካገኘናቸው እንግዳ ጋር በምናደርገው ቆይታ ሁለት መሰረታዊ ጉዳዮችን የምንዳስስ ነው የሚሆነው። አንደኛው በተሰማሩበት የሙያ መስክ በፕሮፌሽናቸው ከስራቸው ጋር በቀጥታ የተገናኙ ሀሳቦችን ለኛ የሚያካፍሉ ይሆናል። ሁለተኛው ደግሞ እዚህ ለመድረሳቸው ትልቁ ሚና የማን ነው? እንዴት እዚህ ደረሱ? ከዛ ባለፈ ደግሞ ያው በህይወት ስንኖር አጋጣሚዎች ሁሉ አልጋ ባልጋ እንደማይሆኑ ይታወቃል። ስራ ላይ ውጤታማ ለመሆን ጥቂትም ቢሆን ችግሮችን ማለፍ ግድ ነው። ስለዚህ ያንን ችግር እንዴት አለፉ? ችግር እስገጥሟቸው ይሆኑ? ይህም ጥያቄ ነው የሚሆነው። እሱን ያወሩናል። ዛሬ ላይ ለደረሱበት ምክንያታቸውን ካጫወቱም በኋላ ወደፊት ስለሚኖሩ እድሎችና አጋጣሚዎችም አብረን ስንቆይ የምናገኘው ልምድና ተሞክሮ ይሆናል ብለን እናስባለን። ጥሩ ጊዜ እንድታሳልፉ ከወዲሁ ጋብዛለሁ። መልካም ቆይታ። ዶክተር፣ ስለተገናኘን በጣም ደስ ብሎኛል። አመሰግናለሁ። እኔም ደስ ብሎኛል። እንዴት ነበር ስራ? እንዴት ነው ውሎ? ጥሩ ነው፣ እግዚአብሔር ይመስገን። እንግዲህ ለአድማጭ ተመልካቾች ለማስተዋወቅ በመጀመሪያ አንቱ ልበል? አንቺ ይሻላል አይደል? እሺ፣ በጣም አመሰግናለሁ። እኔም በትክክል ከአንቺ ጋር ለመገናኘት የምችልበትን ሁኔታዎች የተፈጠረበት አጋጣሚ በጣም ጥሩ አጋጣሚ ነበር ብዬ ነው የማስበው። እና በእርግጠኝነት ለብዙ አድማጭ ተመልካቾቻችን ከአንቺ የምናገኛቸው ሀሳቦችና መረጃዎች ጥቅም እንደሚሰጡ እምነቴ ነው። በመጀመሪያ እንደ አዲስ ለሚቀላቀሉን ምናልባትም እንደኔ ደግሞ የማወቅ ውስንነት ላለባቸው ሰዎች እንደው ስለ አንቺ ማወቅ እንፈልጋለን እና ስለ ስራሽ፣ ስለ ራስሽ ጥቂት ትውውቅ እናድርግ እስቲ። እሺ፣ ያው ኤዶም እባላለሁኝ። የምሰራው ጥቁር አንበሳ ስፔሻላይዝድ ሆስፒታል እና ላንሴት ብሔራዊ የውስጥ ደዌና ቀዶ ጥገና ማዕከል ነው። የምሰራውም በካንሰር ሕክምና ነው። የካንሰር ሕክምና ባለሙያ ነኝ፣ ስፔሻሊስት ነኝ። በዚህ ሙያ ላይ የካንሰር ህክምና ስፔሻሊስት ከሆንኩኝ 6 ዓመት ሆኖኛል። በክፍሉ ሳገለግል፣ በካንሰር ህክምና ማዕከል ጥቁር አንበሳ ሳገለግል ወደ 12ኛ ዓመት እየመጣ ነው። ያው 4 ዓመት ተኩል 5 ዓመት አካባቢ በተማሪነት ነው ያሳለፍኩት፣ ከዛ ደግሞ ያው በስራ። ስለዚህ ይህን ይመስላል። ክፍሉን በኃላፊነትም ላለፉት 2 ዓመት ተኩል መርቻለሁኝ፣ አገልግያለሁ። አሁን ደግሞ ያው እረፍት ላይ ነኝ። ያው እዛም እሰራለሁ፣ እዚህም እሰራለሁ፣ ላንሴት ብሔራዊም ጥቁር አንበሳም እሰራለሁ ማለት ነው። በሌላው የሙያ መስክ 2 ቦታ 3 ቦታ መስራት ለእኛ ሀገር ነው እንደው ድንቅ የሚሆነው እና የተለያዩ የዓለማችን ክፍሎች በሰዓት የተከፋፈለ የስራ ቦታ ይኖራቸዋል። አንድ ሰው 3-4 ቦታ ሊሰራ ይችላል እና በእናንተ ሙያ ግን የህክምና ባለሙያዎች ብቁ ስላልሆኑ ነው ወይም ደግሞ በቂ ቁጥር ስለሌላቸው ነው 2-3 ቦታ የምትሰሩት? እንደው ስለ ስራሽ ትንሽ አውሪኝ እስኪ።
ያው ህክምና ሙያ ላይ ለሶስት ቦታ መስራት እኛም ጋር የተለመደ ነው። ለምንድን ነው? አንደኛ በተወሰነ መልኩ የገቢ ኢኮኖሚካሊ ራስሽን ለማገዝ ሰፖርት ለማድረግ ግዴታ ያንን ተጨማሪ ገቢ ማግኘት ስላለብን በትርፍ ሰዓታችን ከመንግስት ስራ ሰዓት ውጪ በትርፍ ሰዓት ሌሎች የግል ጤና ተቋማት ላይ እናገለግላለን። ሁለተኛ ደግሞ እንደኛ በተለይ ጥቁር አንበሳ ላይ የትምህርት ማዕከል ነው፣ ስራም ትምህርት ነው እና የትምህርት ማዕከል ላይ ደግሞ የራሱ የሆነ አካሄድ አለው። ትምህርት ቦታ ላይ ስትሆኝ ተማሪዎች ይኖሩሻል፣ ሬዚደንት ተማሪዎች፣ ፌሎዎች ይኖራሉ እና አብዛኛው የስራ ሂደት በሃይራርኪ ወይም በቅደም ተከተል ነው። ታካሚዎች ቅድሚያ መጀመሪያ ፍሮንት ላይ ነው የሚያገኙት የሬዚደንት ተማሪዎችን የፌሎ ተማሪዎችን ነው። እኛ በብዛት በኮንሰልቴሽን ነው የምናገለግለው ማለት ነው፣ በማማከር ወይም እነሱ ያዩትን ታካሚ በሁለተኛ ዙር ድጋሚ አይቶ የተሻለ ምክር በመስጠት ውሳኔዎች ላይ ከተማሪዎች ጋር በመመካከር የተሻሉ ውሳኔዎችን በመወሰን የተለያዩ ትምህርታዊ የሆኑ መርሃ ግብሮችን በመምራት ራውንድ ቤድ ሳይድ የምንላቸው ነገሮች አሉ። የተለያዩ ባለሙያዎች ጋር ደግሞ መልቲ ዲሲፕሊናሪቲ የምንላቸው እነዚህ አክቲቪቲዎች ላይ በብዛት የትምህርትና ትምህርት ላይ ያተኮሩ ነገሮች ላይ ነው የምናሳልፈው እና ቀጥታ ከታካሚ ጋር የምንገናኝበት መጠን እየቀነሰ ይመጣል። በተለይ በሕክምና እና በትምህርት ኃላፊነት እየገፋች ስትመጪ በቀጥታ ከታካሚ ጋር የምትገናኝበት መንገድ እንደየፊልዱ ቢለያየም እየቀነሰ ይመጣልና የፕራይቬት ፕራክቲስ ሲኖርሽ ወጥተሽ ስትሰሪ ግን ቀጥታ ታካሚዎችን የማግኘት እድል ይኖርሻል። ታካሚዎችም ቀጥታ ያንን የሚፈልጉትን ሐኪም የማግኘት እድል ይኖራቸዋልና ያንን እድልም ይፈጥራል። የበለጠ በተለይ ክሊኒካሊ በጣም መስራት ለሚፈልግ ሰው ፕራይቬት ፕራክቲስ ያንን እድል ይፈጥርለታል ወይም ያሰፋለታል። ያው በመንግስት ተቋማትም ቢሰራ የበለጠ እንትን የሚኖረው የግል ተቋም ላይ ሲሰራ ነው እና ቤዚካሊ በሁለቱ ምክንያቶች ነው። በዚህ በካንሰር ህመም ላይ እንደሚታወቀው የህክምና ባለሙያዎች እጥረት በከፍተኛ ደረጃ ጥያቄ ውስጥ የሚገባ እንደሆነ ይታሰባል እና አሁን ያለው እንቅስቃሴ ምን ይመስላል? ዶክተሮች አሁን እየኖሩን ነው? በዚህ ህክምና ላይ በቂ የሆነ ባለሙያ አለ ብለን መናገር እንችላለን? በአሁን ሰዓት ጥሩ ነው። እኔ አዲስ አበባ ዩኒቨርሲቲ ጥቁር አንበሳ የመጀመሪያ ባችን ስማር ኢትዮጵያ የተማርን የመጀመሪያ ባች እኔ ጓደኞች ነን። እኛ ስንገባ 7 ወይ 8 ነበርን እና እኛንን የመጀመሪያዎቹ እዚህ የተማር የእኛ አስተማሪዎች ሳውዝ አፍሪካ ነው በብዛት የተማሩት። ከዛ በኋላ ግን የሬዚደንሲ ፕሮግራሙ በጣም ተስፋፍቶ በአሁኑ ሰዓት ወደ 50 የሚጠጉ የአዋቂ ካንሰር ህክምና ባለሙያዎች አሉ። ያው ካንሰር ስንል የአዋቂ ካንሰር ሶሊድ ቲዩመር የምንላቸው አሉ፣ የህፃናት ካንሰር አለ፣ የደም ካንሰር አለ። እነዚህ ሁሉ የተለያዩ ናቸው። በእኛ ፊልድ ግን ከ50 በላይ ሐኪሞች አሉን በየክፍላት ሀገራቱም አዲስ አበባ ውስጥ ቁጥራችን ጨምሯል። የዛሬ 10 ዓመት አካባቢ ከነበረው 3 ወይም 4 ሐኪሞች አሁን ቁጥራችን ጨምሯል። በጣም ጥሩ ደረጃ ነው ያለው ብዬ አስባለሁ። እና ትምህርቱ በመጀመሩ ጥሩ ለውጥ አለ። ትምህርቱ ኢትዮጵያ ውስጥ ስላለ ማለት ነው። ማንም በትምህርቱ ላይ መማር ለሚፈልግ ሰው ክፍት መሆኑ አንድ ነገር ነው። ከግል ተሞክሮሽ ወይም ደግሞ ስለ አንቺ ከማውራታችን በፊት እንደው በቀጥታ የአንቺ ስራም ከጉዳዩ ጋር ስለሚገናኝ ስለ ካንሰር ትንሽ ብናወራ ደስ ይለኛል። እና ካንሰር በራሱ ምን ማለት ነው? እንደው እኛ በምንረዳበት መንገድ፣ ባለሙያዎቹ በሚረዳበት ብቻ ሳይሆን እኛ እንድንረዳው በምንችልበት መንገድ እስቲ ንገሪኝ። ያው ካንሰርን አንድ በሽታ ነው ብለን ማለት አንችልም። ካንሰር የብዙ ህመሞች ጥርቅም ወይም ሲንድረም ነው የሚባለው። ካንሰር በአጭሩ በሰውነታችን ውስጥ ያሉ ህዋሳት ወይም ሴል የምንላቸው እነሱ ውስጥ ደግሞ ዘረመል የምንለው ወይም ጂን የሚባል ነገር አለ። እዛ ውስጥ ያልተፈለገ ለውጥ ሲኖር ነው። ያልተፈለገ ለውጥን ምናልባትም ማስተካከል የሚችልበት የራሱ መንገድ አለው ተፈጥሯችን ራሱ ግን ያ ማስተካከል የሚችልበት መንገድ ሲዛባ ሴሎች ውስጥ ያሉትም እንቅስቃሴዎች ከኖርማሊ ሁሌ ሴሎቻችን ቁጥራቸው እየጨመረ ነው የሚሄደው። በዛው ልክ ደግሞ ከስር የሚወገዱ ሴሎች አሉ። ያ ፕሮሰስ በኖርማሉ ሲካሄድ ወይም በጤናማው መንገድ ሲካሄድ ምንም ስህተትም ክፍተትም አይኖርበትም።
ክፍተት ኖሮበት ክፍተቱን ማስተካከልበት መንገድ ሲፈጠር ግን ወይም በእኛ ጣራ ሚውቴሽን እንለዋለን መቀየር የዛ የዘረመል መቀየር ሲመጣ እና ያ የበዛ ሲመጣ ካንሰር ይባላል። ካንሰር በማንኛውም የሰውነት ክፍላችን ሊከሰት ይችላል። ከቆዳችን ከጥፍራችን አይናችን አካባቢ ከሚገኙ እንባ ከሚያመነጩ ጀምሮ በሁሉም የሰውነት አካላችን አፋችን ውስጥ አንገታችን ላይ ጡታችን ደረታችን አንጀት ሆድ እግር ምንለው አጥንት ጡንቻ ደም ስር ምንላቸው ሁሉም ላይ ሊከሰት ይችላልና ይሄ ግን የሚመጣው ቤዚካሊ ወይም መሰረቱ ይሄ ነው ያዛ መለወጥ ያ መለወጥ ደግሞ ሊያስተካክልበት የሚችል መንገድ ሲያጣ ነው ተፈጥሯችን ማለት ነው ወይም ሴሎቻችን ታች ወርደን ስናያ አይነት አለው የካንሰር አይነቶች እንደው መለየት እንችል ይሆን ዶክ አይነቱ ያው ልክ ብሮድሊ ቀደም እንዳለው መጀመሪያ ስንከፍለው ምናልባት ያዋቂ ህፃናት ብለን እንዲሁ በእድሜ ክልል ወይም ደግሞ የሚከሰትበትን ቦታ አይተን የደም ወይም ከደም ውጪ ያሉ ልንለው እንችልም በሚከሰትበት ቦታ በዛ ቦታ ያለው ይጠራል ማለት ነው የጡት ከሆነ የጡት ካንሰር ነው የሳምባ ከሆነ የሳምባ ነው ያጥንትም ከሆነ እንደዚህ ስለዚህ ያው ክፍፍሎሹ እንደዛ ነው ያ ወደ ትምርቱ ስንገባ አሉ የተለያዩ ከጡንቻችን የሚሰራባቸው ሴሎችና አፋችን ውስጥ ያሉ አካላት የሚሰሩባቸው ሴሎች ይለያያሉ ኢፒቴሊያልና ሜዘንካይማ እንዲምንላቸው አሉ ግን እነሱ ሞር የትምርት ትኖች ናቸው ግን ባጭሩ ከሚከሰትበት ቦታ ይከፈላል ራሱ ከተነሳበት ቦታ ላይ ደግሞ ያው ደረጃ ይኖራል ማለት ነው አንደኛ ሁለተኛ ሶስተኛ ያለ ብዙን ጊዜ እስከ አራተኛ ደረጃ ይኖራል ማለት ነው በተለያዩ የምርመራ ጊዜዎች ተላላፊ ካልሆኑ በሽታዎች ምድብ ውስጥ እንደሚመደብ አንዳንድ ሰዎች ሲያወሩ ሰማለሁና የህክምና ባለሙያዎችም ይሄንን ይገልጹልናል። በሌላ መልኩ ደግሞ ከቤተሰብ ትስስር ጋር ወይም በዘር ሐረግ ትስስር ጋር በቤተሰብ ውስጥ የካንሰር ህመም የነበረበት ሰው አለ ወይ ብለው ደግሞ ጎን ለጎን ይጠይቁናል። ተላላፊ አይደለም ካልን በዘር ሐረግ መምጣቱ ላይ ጥያቄ ያመጣል? ያው ያ ጥሩ ጥያቄ ነው። ተላላፊ ስንል ያው በአንደርስታንዲንግ ምንድነው ከአንድ ሰው ወደ ሌላ ሰው ከዘር ውጪ መተላለፍን ብለን ብንይዘው ቀለናል ወይ በትንፋሽ ወይ በሰውነት ፈሳሾች በደም በንክኪ እነዚህ በመሳሰሉት መተላለፍ ለምሳሌ ተላላፊ ምንላቸው እንደ HIV የመሳሰሉት በደምና በፈሳሽ ሄፓታይተስ የጉበት ቫይረስ ምንላቸው በንክኪ ምንለው ከጉንፋን ጀምሮ ኢንፍሉዌንዛ ኮቪድ በቅርብ ጊዜ ያሳለፍ ነው በሌላ መንገዶች ሊተላለፉ በትንፋሽ ሊተላለፉ ተላላፊ እንላቸዋለን በውሃ ለምሳሌ አንድ ሰው ኮሌራ ቢይዘው እሱ የተጠቀመው ወይም በሱ የወጡ ነገሮች በውሃ በምግብ ይተላለፋል ያ ተላላፊ ነው ካንሰር ይተላለፋል ስንል በዘር ነው ፒውርሊ በዘር ነው ሊተላለፍ የሚችለው ነገሩ ግን በካንሰር በዘር የሚተላለፍ እድሉ ውስን ነው አብዛኛው ይሄን ከሚተላለፈውና ከማይተላለፈው ወይም በራሳችን በተፈጥሮ ወይም ደግሞ ከአካባቢያችን ካሉ ከምናገኘው ጋር ሲነጻጸር በዘር የሚተላለፈው ካንሰር አይነት በጣም መጠኑ ዝቅተኛ ነው ግን አሉ ለምሳሌ የጡት ወይም የሴት የዘር እንቁላል አምራች የምንላቸው ኦቫሪ ኢንዶሜትሪያል ፓንክሪያስ ወይም ቆሽት ፕሮስቴት የወንድ እጢ እነዚህ ሁሉ በዘር የመተላለፍ እድል አላቸው በንጽጽር ግን አብዛኛው በዘር ካለመተላለፍ ነው የሚያገኙት ሰዎች ካንሰርን ማለት ነው ወይም ይያዙት አብዛኛው ደግሞ በእድሜ ነው እድሜ ዋናው ምንለው የካንሰር አጋላጭ ምክንያት እድሜ በጨመረ ቁጥር ሴሎቻችን ቀድም ያለው የማስተካከል አቅማቸው የማደስ አቅማቸው እየቀነሰ ይመጣል እያረጁ ይመጣሉ ወይም ደግሞ ሜካኒዝሙም ቢክ እየሆነ እየሳሳ ይመጣልና እድሜ በጨመረ ቁጥር የካንሰር መጠን በጣም እየጨመረ ይመጣል። እንግዲህ እኛ ስለ ካንሰር መስማት ከጀመርን በጣም የቅርብ ጊዜ ትውስታ ነው እኔ በበኩሌ እንደው ስለ ካንሰር በዚያ ህል ደረጃ ተጨንቀን መስማትና ስለ ጉዳዩም ያለን ዕውቀት ሰፋ እንዲል መፈለግ ከጀመርን የቅርብ ጊዜ ትውስታ ነው። የሰው ልጅ ከተፈጠረ ጀምሮ እድሜው ራሱ ደረጃውን ጠብቆ ይጨምራል ይሄዳልና በዋናነት አጋላጭ ከሆኑ ምክንያቶች ሲጠቀስ እድሜ መጠቀሱ እስካሁን የት ነበር ካንሰር? ልክነሽ ያው ሁሌም የሚነሱ ጥያቄዎች ናቸው እነዚህ ብዙ ጊዜ ያው አቅማችን ቴክኖሎጂያችን
የማወቅ አቅማችን መጨመሩ ብዙ ሰዎች በቤታቸው ታመው ወይም ሌላ በሽታ ነው ተብለው ታመው ሊሞቱ ይችላሉ ሊያልፉ ይችላሉ ወይም በጡ ብዙ ጊዜ ታመው ሊያሳልፉ ይችላሉ ግን ዳያግኖስ የማድረግ የማወቅ አቅማችንም ውስን ነበር እስከ ቅርብ ጊዜያት ድረስ ያ ነው አንድ አስተዋጽኦ የሚያደርገው እንጂ ባደጉት ሀገራት ላይ ካንሰር ታሪክ በጣም ረጅም ነው ሰፊ ነው የቆየ ነው ለዛም ነው በህክምና በጣም ቀድሞ ነው ሄዱት እኛ ደግሞ የማወቅ ገና ዳያግኖስ የማድረግ አቅማችን ራሱ እየጨመረ የመጣው አሁን ነውና እስከ ቅርብ ጊዜ ድረስ ሰዎች ሲያሰላቸው የመጀመሪያ የምናስበው ነገር ወይ የሳምባ ምች ኒሞኒያ ወይ ቲበርክሎሲስ ነው ሰዎች በሰገራ ደም ማየት ሲጀምሩ አሚባ ጃርዲያ ተብሎ አራት አምስቴ ታከመው ነው መጨረሻ እስቲ የሰገራ ሞጫ ካንሰር ሊሆን ይችላል የሚል ወይም በጣም አድቫንስ ካረገ በኋላ ነውና ይሄ ነገር ያው የማወቅ ኢቭን ከካሪኩለም ጀምሩ የትምህርት ትምህርት አሁን እኔ አንደርግራጁዌት ተማሪ ነበርው አሁን ያሉ ተማሪዎችን ብናይ እኩል አይደለም አሁን ደግሞ ብዙ ጊዜ ስናወራ ተማሪዎች ራሱ ሲጠየቁ መጀመሪያ ካንሰር ነው የሚጠሩት እና ቀድሞ ግን እንደዛ አልነበረ ብዙ ጊዜ ኢንፌክሽን ነው በቃ መጀመሪያ ኢንፌክሽን ነው የሚጠራው ቲበርክሎሲስ ሳምባ ምች ምናምን ተብሎ ነው መጨረሻ ነው ስለ ካንሰር የሚታሰበው ራሱና ያ ያው እንትናችን ነው ልክ እንዳልሹ ነገሩን ሪኮግናይዝ የማድረግና የመፈለግ ሁኔታ ስላልነበረ እንደገና የዳያግኖስቲክ ካፓሲቲያችን በጣም ዝቅተኛ ስለነበረ በአሁን ግን በጣም ብዙ ማሽኖች ብዙ የምርመራ መንገዶች በጣም ብዙ እየጨመሩ ነውና ማንኛውም ሰው አስሎት እንኳን ቢሄድ ሲቲ የመናሳት እድሉ ከፍተኛ ነው ለዛ ነው ከመጠየቅና ከማንበብ ከማወቅ ጋር የተያዘ ጉዳይ ነው ማለት ነው በተለምዶ እኔን ጨምሮ ማለት ነው የሀብታም ሀገሮች በሽታ ከምንለው ውስጥ አንደኛው አድርገን እናስባለንና እንደው ከአኗኗር ዘይቤ ጋር እንደገና ደግሞ በተደጋጋሚ ከምንሰማው ቀደም እንዳልሹ እንግዲህ የመረዳት ወይ መረጃውን የማግኘት ያለ ማግኘት ጉዳይ ነው እንጂ በፊትም እንደነበረ ይታሰባል። ከድሜ ውጪ አጋላጭ የሆኑ ለካንሰር የሚታወቁ ነገሮች አሉ እስካሁን ድረስ ካለው የጥናትና ምርምር ሂደት? አዎ ዋናው ዋናው ቀደም የጠቀሱ ያና ኖርዘይ ወይም ያደጉ ሀገራት ምግብ ያደጉ ሀገራት አናኗር ያደጉ ሀገራት ባህል ዘይቤ የምንላቸው ነገሮች አሁን ወደኛ ተጋብተዋል ወደ ማከለኛና ዝቅተኛ ገቢ ወዳላቸው ሀገራት ምናልባትም ተጠበሱ ድንች ጥብስ መብላት በርገር መብላት ሲጋራ ማጨስ አልኮል መጠጣት ይነሱ ነበር ለረጅም ጊዜ አሁን ግን ወደኛ ሀገር ልክ እንደ በጣም እንደ ጥሩ ነገር በጣም እየተጠቀምናቸው ምንም አንጠቀም ዜሮ ማለት ሳይሆን ግን እጅግ በጣም አዘውትረን የምንጠቀማቸው ነገሮች ይሆኑ መጥቷል ከዚህ ጋር ተያይዞ ሁሉም ካንሰር ብቻ ሳይሆን ሁሉም ተላላፊ ያልሆኑ በሽታዎች የልብ በሽታ ግፊት የደም ስር በሽታዎች እነዚህ ሁሉ ኮሌስትሮልና የምንላቸው ሁሉ ከአመጋገባችን ካንኖራችን በመኪና ብቻ መንቀሳቀስ በግራ ለመሄድ ለምሳሌ ከዚህ 30 ደቂቃ መንገድ ታክሲ ይዞ መሄድና በእግር መሄድ የቱን ይመርጣለን ሁላችንም በደናው ቀን ማለት ነው ታክሲ ይዘን ብንሄድ ይቀም ይመርጣናል ወይም በባስ ብንሄድ ይመርጣለን መኪና ያለውም እንደዛውና ያ አመንቀሳቀሴ መቀነሳችን ሲጋራ ማጨስ በዛው ልክ ሲጋራ ማጨስ ኢትዮጵያ ላይ በጣም ዝቅተኛ መጣን ያለው ነገር ነው አሁንም ከፍተኛ ባይባልም ግን በጣም አሁን በዚህ ግዚያት ደሞ እንድበራሴ እንኳን እያየሁት ያለው በተለይ ወጣቶች በጣም ሲጋራ ይጠቀማሉ ከዚህ ጋርም አልፎ ሌሎች ነገሮችን የሚጠቀሙ ይመስለኛል ሳይሆንና ወጣቶች ላይ ሲጋራ መጠቀም ሌላ ዓለም በተለይ ዩሮፒያን ላይ በጣም የነበረ ቻይናና ዩሮፕ ላይ በጣም ይጠቀሙት ሲጋራ እኛ ሀገር ላይ ግን እየሰፋ መጥቷል አልኮል መጠቀም በዛው ልክና እነዚህ ነገሮች አመጋገብ እንቅስቃሴ እና እነዚህ በአድ የሆኑ ተጨማሪ የምንጠቀማቸው ነገሮች ናቸው የሚያጋልጡን አካባቢያችን ላይ ያሉ ነገሮች ማለት ነው። ምናልባት እኛ ከቆዳ ቀለማችን እንደዚህ የተነሳ ይሄ ለፀሐይ መጋለጥ እነዚህ ብዙ በጣም ብዙ ላይ ያሳስቡን ይችላሉ ግን እሱም ቢሆን አካባቢያችን አሁን ክላይሜት ቼንጅ ያሉ በየቦታው የሚጮኸው ነገር እሱም አናውቅ ወደፊት ምን ሊሆን እንደሚችል ግን እሱ በብዛት ነጭ ከለር ያላቸው ቆዳ ከለር ያላቸው ላይ በጣም ይከሰታል ግን የሳምባ ካንሰር የጡት ካንሰር እኛ ጋር ምናልባት ሊለይ የሚችለው የማህፀን በር ጫፍ ካንሰር መምጫ መንገዱም ስለሚለይ በቫይረስ ነው የሚመጣው እሱ መነሻው ቫይረስ ነው እሱ ብዙን ጊዜ በግብረ ስጋ ግንኙነት የሚተላለፍ ቫይረስ ነው እሱ አሁን ያደጉት ሀገራት ላይ ብዙም የለም እኛ ሰብ ሳሃራን አፍሪካ ምንላቸው ላይ ግን
በጣም የተለመደ ነው ለምን ይሄ ብዙ የጾታ ጓደኛ ሊኖር ይችላል ወይ ባል ወይ ሚስት ከባልም ሊሆን ይችላል የሚተላለፈው እዚህ ብዙ ጓደኛ የነበረው ሰው ሲያገባት ወይ እሷም እንደዚሁ ተመሳሳይ ብዙ ጓደኞች ካሏት ያ በቫይረሱ ምክንያት ሊመጣ ይችላል እንጂ አብዛኛው ነገር ግን በአኗኗር ዘይቤያችን ነው ያም ኦፍ ኮርስ የአኗኗር ዘይቤንም ያካትታል። የማህፀን ካንሰር እና የጡት ካንሰርን በተመለከተ በአብዛኛው የምንረዳው የሴቶች ህመም እንደሆነ ነው። በትክክል የሴቶች ብቻ ነው ሁለቱ የካንሰር አይነቶች? ያው የማህፀን ምንም ጥያቄ የለውም የሴቶች ብቻ ነው። የጡት ካንሰር ወንዶችም ላይ ይከሰታል። መጠኑ በጣም ዝቅተኛ ቢሆንም በዓለም ደረጃ እስከ 2% 1% ቢሆንም ኢትዮጵያ ውስጥ ግን ከፍ ይላል የሚል ግምት አለ። አገር አቀፍ የሆነ ጥናት ባይኖረንም ግን ከአንድና ከ2% ከፍ ያለ እንደሆነ ቢያንስ እርግጠኞች ነን። ግን ወንዶችም ላይ ይከሰታል። ብዙሃኑ ግን ሴቶች ናቸው። የማህፀን በር ግን ያው ጥያቄ የለውም ሴቶች ላይ ብቻ ነው የሚከሰተው። ከቫይረስ ጋር በተገናኘ ተላላፊ የሴቶች የማህፀን ካንሰር መተላለፍ የሚችለው በወንዶች የዘር ፈሳሽ አማካኝነት? ያው ከሴት ወደ ሴት የሚተላለፍበት መንገድ አይኖርም። በዘርም የሚተላለፍበት መንገድ የለም። በጾታዊ ግንኙነት በንክኪ ነው ዞሮ። ስለዚህ የሚመከረውም እንደዛ ነው። ጾታዊ ግንኙነት ያልጀመሩ ሴቶች ክትባት እንዲወስዱ የሚመከረው ያ ቫይረስ የመተላለፍ እድሉን ለመቀነስ ነው። ጾታዊ ግንኙነት የጀመሩ ሴቶች ደግሞ ምርመራ፣ ቅድመ ካንሰር ምርመራ እንዲያደርጉ የሚፈለገው ካንሰሩ ለመፈጠር ረጅም ዓመት ይፈጅበታል። በቫይረሱ የተያዙ ሴቶች ሁሉ ካንሰር ይኖራቸዋል ማለት አይደለም። በጣም አብዛኛውን ሰውነታችን ክሊር ያደርገዋል፣ ያጠፋዋል። በተወሰነ ፐርሰንት ግን ይቀርና ከብዙ ዓመት በኋላ ደግሞ ወደ ካንሰርነት የመቀየር እድል አለ። ወደ ካንሰር ከመቀየሩ በፊት ግን ቅድመ ካንሰር ደረጃዎች አሉት። እነዛን ደግሞ በቀላሉ አክሞ ማዳን ይቻላል። ስለዚህ ቅድመ ካንሰር ምርመራ በጣም ፕሮሞት የሚደረገው አንድም ለዛ ነው፣ ሁለተኛ ደግሞ ለወጣት ሴቶች ግንኙነት ላልጀመሩ በለጋ እድሜ ላሉ ሴቶች ደግሞ ክትባት በቫይረሱ እንዳጭራሽ እንዳያዙ ለመከላከል ማለት ነው። አለ ክትባት በበቂ ሁኔታ እንዳገር ኢትዮጵያ ላይ እንግዲህ እስከማውቀው ድረስ ጤና ጥበቃ ሚኒስቴር አማካኝነት በትምህርት ቤቶች በተለይ በሃይ ስኩሎች ላይ ትልቅ ካምፔን ተደርጎ ክትባት እየተሰጠ እንደሆነ አውቃለሁ። በየትኛው እድሜ ክልል ላይ ላሉ ሴት ተማሪዎች ይህንን የክትባት አገልግሎት መስጠት ይቻላል? አይ ቲንክ አሁን ባለው ፖሊሲ ምናልባት ካልተሳሳትኩኝ እስከ 15 ከ13 ወይ እስከ 15 ባለው እድሜ ላሉ ሴቶች። ዋናው ነገር ግን ያው የጾታዊ ግንኙነት ያልጀመሩ መሆን አለባቸው። ለነዛ ሴቶች ይሰጣል፣ ከ9 ዓመት ጀምሮ ይሰጣል። እና ያ የመከላከል ቫይረሱ እንዳይይዛቸው የማድረግ አቅምን ይጨምራል ማለት ነው። ጾታዊ ግንኙነት ያደረጉ ወይም የፈጸሙ ከ14 ዓመት በላይ ያሉ ህጻናት እስከ ወጣትነት የእድሜ ክልል ያሉ ካንሰሩ ካልተገኘ ሰውነታቸው ውስጥ ክትባቱን ቢወስዱ የሚያመጣው ችግር አለ? ችግር አይኖረውም። ያው ኦልሬዲ ቫይረሱ ካለ ግን ክትባት ኖርማሊ ቫይረሱ እንዳይይዝሽ ለመከላከል ነው እና ግን አናውቅም። ያው ግንኙነት አረጉ ማለትም ቫይረሱ ካለበት ሰው ጋር ነው ማለት ላይሆን ስለሚችል እድሉ ሊኖር ይችላል። እኛ ሀገር አሁን ያው ፕሮግራሞች ሲቀረጹ በሆነ እድሜ ክልል ነው የሚሆነው እና በዛ እድሜ ክልል ውስጥ እስካሉ ድረስ ፕሮባብሊ ሁሉም ሰው ቫክሲኔት ይደረጋል እና ምንም ችግር የሚያመጣው ችግር አይኖርም። ዞሮ ክትባቱ ይሰጣቸዋል። እንደውም ክትባቱን አፕቴኩን ለመጨመር ነው። ብዙ ሰው ያው ክትባት ላይ የተለያየ አመለካከት ስላለው መሀንነት ያመጣል፣ የሆነ ችግር ያመጣል የሚል አስተሳሰብ ሊኖር ስለሚችል ሴቶች፣ ህጻናት ወይም ወጣቶች ክትባቱ እንዲያገኙ እና እንዲወስዱ ሞር ማበረታታት ነው። ግን ጥሩ ሂደት ያለው ይመስለኛል። በጣም በቅርበት ያን ነገር ባልከታተልም እንዳለ ግን አውቃለሁ። ግንዛቤን በተመለከተ ምን ትይኛለሽ? እኔ አሁን ክትባት ላይ ያለው የአስተሳሰብ ለውጥ ያን ያህል የሚያረካ አይደለም እና በተለያየ አጋጣሚ እኛም በስራ አጋጣሚ ይሄንን ነገር ስንጠይቅ በተለያዩ ህመሞች ላይ ክትባት ቅድመ መከላከል ላይ የሚሰሩ ሰዎችን ልናገኝ እንችላለን። ግን ግንዛቤው ባለመፈጠሩ አይመስልሽም? አሁን ማህበረሰብ ውስጥ ያለው አተያይ በዚህ መንገድ ገና እታች ያለ መሆኑ ኢትዮጵያ ውስጥ ብቻ አይደለም። በነገራችን ላይ ክትባት ዓለም አቀፍ የሆነ ኮንስፓይሬሲ አለው። ብዙ ሰው ስለ ክትባት የኮቪድም ጊዜ ያየነው ነው። የትም ዓለም ላይ ክትባት ላይ ብዙ የማይከተቡ ሰዎች አሉ እና ያው ይሄ ሰዋዊ ባህሪ ነው፣ መጠራጠር ማለት ነው። ክትባት ላይ አሁን በተለይ በአሁን ጊዜ ደግሞ ብዙ የሚባሉ ነገሮች ስላሉ ሰው ሊፈራ ይችላል።
ግን እኔ እንደ ህክምና ባለሙያ ክትባት ጥቅሞቹ ያው አንድን ኢንፌክሽን ሳይያዙ በፊት ቀድሞ መከላከል ስለሆነ ልክ ህጻናት ልጆቻችንን ከኩፍኝ ከጉድፍ እንዲከመሳሰሉት በሽታዎች እንዳይያዙ እንደምናስከትባቸው ማለት ነው። ሌሎችም አዳዲስ ክትባቶች የሚመጡት እንደ ሁኔታው ነው። የኮቪድ ክትባት ኮቪድ ከተከሰተ በኋላ ተሰርቶ የመጣ ነገር ነው። ይሄም ደግሞ ከብዙ አመታት በፊት ብዙ ዩሮፓ ሀገሮች ላይ ቴስት የተደረገ በጣም ብዙ ለውጥ ያመጣ ክትባት ስለሆነ በኔይታ ያው ሴቶች ህጻናት መከተብ አለባቸው ብዬ ነው ማስበው። ግን እንዳሹ የጎንዮሽ ጉዳት ካለው ምንድነው ጥርጣሬዎች ሚስኮንሰፕሽንስ ወይም የተሳሳቱ አመለካከቶች ምንድናቸው እነሱን ደግሞ ማጥራት ላይ ያው ቀድሞ መስራት ያስፈልጋል እየተሰራም ነው ብዬ አስባለሁ። በተለይ በትምህርት ቤቶች ላይ ብዙ ትምህርት ሳይሰጥ ያው እንከተባችሁ ተብሎ የሚከድ አይመስለኝም። ያው ግን ሁላችንም ጋር ተደራሽ ላይ ሆነ ይችላል በርግጠኝነት። አብዛኛው ኢትዮጵያ ውስጥ የሚከሰተው የካንሰር አይነት የትኛው ነው? ያው የጡት ካንሰር ማናነት መሪውን ይዞ ያለው የጡት ካንሰር ነው። የማህፀን በር ጫፍ ካንሰር ሁለተኛ ነው። ሁለቱም ሴቶች ደግሞ ያው ከፍተኛውን ቁጥር ይይዛሉ የካንሰር ተጠቂዎች። ስለዚህ በዋናነት ሁለቱ ናቸው። ከዛ በኋላ ግን የአንጀት የፕሮስቴት ምናምን እንላቸው ይከተላሉ። ግን ዝቅተኛ ቁጥር ነው ያላቸው። ከፍተኛውን ድርሻ የሚወስዱት የጡትና የማህፀን በር ጫፍ ካንሰር ናቸው። ቅድም መነሻሽ ላይም ስታነሽልኝ ነበር አንዳንድ መረጃዎችንም ሳይ የካንሰር ህመም በጣም መጥፎ የሚሆነው ቀድሞ ማወቅ ለመቻል እንኳን የሚያስችለን እድል አለመኖሩ ነው። ህመም አይኖረውም ግን ተደብቆ ይቆይና የሆነ ጊዜ ላይ ከተሰራጨ በኋላ ነው ሰዎች ወደ ሕክምና ቦታ የሚመጡት ወይም የምንመጣው። እና ይህም በተመለከተ እንደው ሰዎች ምን ማድረግ አለባቸው? በተለይ ሴቶች የጡት ካንሰር እና የማህፀን ጫፍ ካንሰር በተደጋጋሚ የሚከሰት ከሆነ ምን መደረግ አለበት ትይናለሽ? ያው ስለዚህ ሁለቱም በዋናኝነት ካየን የጡት ካንሰር እንዳልሽው ውስጣችን ላይ ያበጡ ነገር ያበጠ ማንኛውም ጡት ላይ ያበጠ ነገር ኖሮ ህመም የሌለው የመሆን እድሉ ከፍተኛ ነው። ካንሰር ከሆነ በተለይ እንደውም በተቃራኒ ነው። ካንሰር ያልሆነው ህመም ሊኖረው ይችላል። ያ ማለት ያው 100% አይደለም ማንኛውም ነገር። ወደ ምን ልመጣ ነው? ዋናው በአሁን ጊዜ በጣም አድቮኬት የሚደረገው የሚስተዋወቀው ነገር ምንድነው? የራስን ጡት ማወቅ ወይም ብረስት ሰልፍ አዌርነስ ይባላል። ስለዚህ አንዲት ሴት የራሷን ጡት ማወቅ ጤናኛውን ጡት ማወቅ ማለት ነው። በምን እንለያለን? ጡት አለን አያመንም ካላመመን ልክ ነው። እሺ፣ ጤናኛውን ጡት ማወቅ ማለት ለምሳሌ ፊታችን ላይ ብጉር የሆነች ነገር ጠዋት ስንነሳ ወይም አይናችን የሆነ ነገር አብጦ ብንነሳ ወደ ኢሚዲየትሊ ነው የምናውቀው። ለምን? ኖርማል ጤነኛውን ፊታችን እናውቀዋለን። የሆነች ነገር ጠብታ እንኳን ብታብጥብን መስታወትም እንዲህ ብለን ነው የምናየው እና የሆነ ነገር አብጦብኛል፣ አይኔ አብጧል፣ ቀልቷል፣ እንደዛ እንላለን። ስለዚህ ጡትም ልክ እንደዛው ነው። ቼክ ማድረግ ነው። በተለይ ወር አበባ የሚያዩ ሴቶች ወር አበባቸው ከመጣ እስከ ሳምንት ባለው ጊዜ ውስጥ ቼክ ማድረግ ነው። ገላቸውን ሲታጠቡ ሊሆን ይችላል። በወር አንዴ በቂ ነው። ገላቸውን ሲታጠቡ፣ ሲተኙ፣ ቆሞ መስታወት ፊት ቆሞ በማየት በእጅ በመዳበስ ነው። በእጃችን ስንዳበስ እብጠት መኖሩን ነው ቼክ ምናደርገው። የተለየ ነገር መኖሩን አሁን ያንን ያልኩት ጤነኛ መሆኑን ካወቀን ጤነኛ ያልሆነውን ነገር ኢሚዲየትሊ ፒክ እናደርገዋለን፣ እናገኘዋለን ማለት ነው። የተለየ ነገር ስንል ያ ግዴታ ካንሰር ነው ማለት አይደለም፣ ግን ያበጠ ነገር ሊኖር ይችላል። ጫፉን ሰርጉዶ ሊሆን ይችላል። ብብት ውስጥ ያበጠ ነገር እዚህ ጋር ወደ አንገታችን አካባቢ ኤኒቲንግ ብቻ ይህ አካባቢ በአጠቃላይ ጤነኛውን መለየት ሁሌ ቼክ ስናደርግ ጤነኛውን እናውቀዋለን። ከጤነኛው ውጭ የሆነውን ነገር ግን ወዲያውኑ ማግኘት እንችላለን ማለት። ቀጣይ ወር ላይ ቼክ ስታደርግ የሆነ ነገር ካበጠ ኦኬ፣ ይሄ ነገር ባለፈው ወር አልነበረም ብላ ታውቀዋለች ማለት ነው። ስክሪኒንግ የምንለው ቅድመ ካንሰር ምርመራ በአጠቃላይ በሀገሪቷ እንደ ፖሊሲ እንደ ፕሮግራም የለም፣ ግን ኤርሊ ዲቴክሽን የሆነ ህመም ወይም የሆነ የተለየ ነገር ካለ ግን ቀድሞ ማግኘትን እናበረታታለን። ስለዚህ በማንኛውም የጤና ተቋም እንደዚህ የተለየ የሚያሳስብ ነገር ካለ መሄድ ነው። ምንድነው የተለየ የሚያሳስብ ነገር ብለን ካልን እብጠቱ፣ በተለይ እብጠት ካለ እብጠቱ ጠጣር ከሆነ ጫፍ ላይ መሰርጎድ ካለ፣ የቆዳ መለየት ካለ፣ መቅላት ካለ፣ ፈሳሽ ካለ ከጡት ጫፍ ላይ እነዚህ ናቸው። ግዴታ ህመም ላይኖረው ይችላል። ህመሙ ዘግይቶ ነው የሚመጣው። ህመም ያለውም ቢሆን እብጠቱ የሚያሳስባቸው ከሆነ የጤና ተቋም ቢሄዱ ይስተናገዳሉ፣ ከጤና ጣቢያ ጀምሮ ማለት ነው።
እንደ የደረጃው አዲስ አበባ ደግሞ የቸርችል ጤና ጣቢያ አለ። ቸርችል ጤና ጣቢያ ላይ የጡትና የማህፀን በር ጫፍ ካንሰር ዋኪን ወይ ዋን ስቶፕ ክሊኒክ ይባላል። ማንኛውም ሴት ገብታ ታይታ መውጣት የምትችልበት ካለ ወረፋ ሳትጠብቅ ካርዳክ ሳትወጣ በሰለጠኑ ባለሙያዎች መታየት የምትችልበት አጋጣሚ ቸርችል ጤና ጣቢያ ላይ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ማለት ነው ተዘጋጅቷል። ኤልስ ክሮነር ብረስት ኤን ሰርቫይካል ካንሰር ዋን ስቶፕ ክሊኒክ ይባላል። እዛ መታየት ይችላሉ። ግን ማንኛውም ሀገር ማንኛውም ክፍለ ሀገር ላይ ቢሆኑ እንኳን የጤና ተቋም ላይ ቢሄዱ በእውቀትና በልምድ ደረጃ ያን የሚያውቅ ጤና ባለሙያ ስለሚኖር እርዳታ ያገኛሉ። ወደ ማህፀን በር ጫፍ ካንሰር ስንመጣ እንደ ሀገር የቅድመ ካንሰር ምርመራ ፕሮግራም አለ። ስለዚህ ማንኛውም የጤና ተቋም እንደው በጤና ጣቢያ ደረጃ ነው ይሄ አገልግሎት የሚሰጠው፣ ሄዶ የቅድመ ካንሰር ምርመራ ማድረግ ይቻላል። በተለይ ኤችአይቪ ካንሰር ያለባቸው ታካሚዎች በጣም ቅድሚያ የሚሰጣቸው እነሱ ናቸው። ግን ማንኛውም ሴት ሄዳ ቼክ መደረግ ትችላለች ማለት ነው እና መታየት ይችላል። ዶክተር እንግዲህ እንደው በወፍ በረርም ቢሆን ትንሽ መረጃ ለመስጠት ሞክረናል ብዬ አስባለሁ እና አጠቃላይ አሁን ደግሞ እኛ ጋር ስለአሉት ነባራዊ ሁኔታዊ ትንሽ እናንሳ። አንደኛ የሴቶች የጡትና የማህፀን ካንሰር ላይ ካላቸው ግንዛቤ ጋር ተያይዞ ቶሎ ወደ ሕክምና አለመሄድ፣ በሁለተኛ ደረጃ የኢኮኖሚ ደረጃችን ደግሞ እጅግ በጣም ዝቅተኛ ከመሆኑ ጋር ተያይዞ ሕክምናው ያለበት ደረጃ ምን ይመስላል ይመስላል። ሴቶች በካንሰር ከተያዙ በኋላ ሴቶችን ብቻ አይደለም ያ ወንዶችንም ይሄ ያጠቃልላል። በካንሰር ከተያዘን በኋላ የህክምናው ሂደትን በተመለከተ ምን ትነግሪኛለሽ? እንዶ ህክምናውን በተመለከተ እንድትነግሪ የምፈልገው ቀድሞ ተረድቶ ወደ ሐኪም ቤት ባለመምጣትና በጊዜ ደግሞ ወደ ህክምናው ከመምጣት ጋር በተያያዘ ያለው ልዩነት ምንድን ነው? ያው እንዳልሽው ሴቶች በተለይ ሴቶችን አትኩረን ስንናገር የካንሰር ሊመስሉ የሚችሉ ምልክቶችን ካዩ በኋላ መቆየት፣ ቤት ውስጥ መቆየት፣ አለመናገር፣ መደበቅ፣ ይሻለኛል፣ ይተወኛል፣ የሚያሳስብ አይደለም ወይም የከፋ ነገር ቢሆንስ ምን ሆናለሁ በሚል በስጋት ብቻ በመጨነቅ ብቻ ቤት ውስጥ የመቆየት አብዛኛው ታካሚ ላይ ይታያል ሲመጡ። አብዛኛው ታካሚዎች በተለይ አሁን ጥቁር አንበሳ የምናያቸው ከክፍለ ሀገር ነው የሚመጡት። በተለያዩ ምክንያቶች የመቆየትም ነገር ይኖራል እንዳልሽው፣ በኢኮኖሚ ውስንነትም። ምክንያቱም አብዛኛው ሕክምና ዋና ከተማዎች ላይ ነው። አሁን እንኳን ቅድም እንዳልኩሽ ባለሙያዎች ብዙ ስላሉ አትሊስት ዋና ዋና ከተማዎች ላይ የካንሰር ሕክምና አለ። ከደቡብ ጀምሮ እስከ ሰሜን፣ በሁሉም በምስራቅም በምዕራብም በሁሉም ዋና ዋና ከተማዎች ላይ ከፍ ያሉ የካንሰር ሕክምና ምርመራዎችም ሕክምናዎችም አሉ። የኬሞቴራፒ ህክምና ኢቨን ዋና ከተማ ባልሆኑ ከተማዎች ላይ እንደ ነቀምት፣ ወላይታ ሶዶ የመሳሰሉት ራሱ ከተማዎች ላይ አለ። ግን ያው ያ ስቲል አሁንም በጣም ከገጠረኛው ከገጠራማው ክፍል ሊሆን ስለሚችል የሚሄዱት ያው ብር እስኪያጠራቅሙ ወይ አብሯቸው መሄድ ሰው እስኪገኝ ወይ እዛ ጋር የሚሰራ ስራ ሊኖር ይችላል፣ ሊቆዩ ይችላሉ። ዞሮ አብዛኛው ታካሚ ሲመጣ በሽታው ደረጃው ከፍ ብሎ ነው የሚመጡት። ኢቨን ከተማ ከተማ ላይ ያሉ ሰዎች ራሱ አክሰስ ያላቸው ሰዎች ራሱ ያ ስሜት እየተሰማቸው ቤት ውስጥ የመቆየት አልፎ አልፎ አሁን እንኳን ጥሩ እየሆኑ ነው። አልፎ አልፎ ደግሞ ቅድም የተባባል ነው ሌሎች ነገሮችን በመታከም እንደዚህ ነው እንደዛ ነው በሚል ከሌላ ሕክምና ጋር በመቆየት ያ በሽታ የመግፋት ነገር ያጋጥመናል። ግን በሂደት አሁን እኛ የራሳችን ማህበር አለን። በማህበራችን እንደዚህ ባሉ ሚዲያዎችን በማስተማር የኛ የኢትዮጵያ ሄማቶሎጂ የካንሰር የኦንኮሎጂ እና ሄማቶሎጂ ማህበር ይባላል፣ ወይም ኢትዮጵያን ሶሳይቲ ኦፍ ሄማቶሎጂ እንደ ኦንኮሎጂ ይባላል እና በሱም ትምህርቶችን በመስጠት በተለይ ለጤና ባለሙያዎች ማለት ነው ብዙ እውቀትን በማስጨበጥ የተለያዩ ኦንላይን ሴሚናሮችን ሲሚዎችን በመስጠት ብዙ የጤና ባለሙያዎች እውቀቱ እንዲኖራቸው እንዳልኩት ትምህርታችን ላይ ብዙ ስለማይካተት የማንም ጥፋት አይደለም ይሄ እና ካሪኩለሞችም እንዲሻሻሉ የካንሰር እንትኖች እንዲጨምሩ ትምህርቶች እየተደረጉ ስለሆነ
አሁን አሁን በጤና ባለሙያ ያለው ነገር ይበልጥ ጤና ጥበቃም ከፍተኛ አቴንሽን ስለሰጠው ብዙ ትምህርት መድረኮች አሉና ጤና ባለሙያውን ብቃቱን ሙቀቱን ለመጨመር ማለት ነው። ቀጥተኛ ከመንሰራው ወጭ ያለው ባለሙያ ከዛ በተጨማሪ ደግሞ ህብረተሰቡንም ለማሳወቅ ለማስተማር ሶ ያ ስላለ ተደራራቢ ነገር ስላለ አብዛኛው ታካሚ ደረጃው ጨምሮ ነው የሚመጣው ከፍርሃቱና ከጭንቀቱ ባሻገር። ከመጡ በኋላ ግን ያው ያለው ህክምና እንደ ደረጃው ይወሰናል። ዝቅተኛ ደረጃ ወይም early stage ላይ ከመጡ ህክምናውም ቀለል ይላል ውጤታማነቱ ከፍ ይላል። advanced ሆኖ አንዳንዴም ተሰራጭቶ ከመጡ ደግሞ ህክምናውም ይከብዳል ውጤታማነቱም ደግሞ ይቀንሳል ማለት ነው። ግን ህክምና የለም ምንልበት ደረጃ በጣም ዝቅተኛ ነው። እንደው ህክምና ማለት እርዳታ ማለት ለታካሚ ማስተጋሻም የህመም ማስተጋሻም እኛ እስከ palliative care supportive care ምንላቸው ነገሮች አሉና ታካሚው ከህመም ነፃ ሆኖ ከስቃይ ነፃ ሆኖ ህይወቱ እስካለ ድረስ እንዲኖር ለማድረግ ባለን ሪሶርስ ባለን አቅም ህክምና እርዳታ እንሰጣለን። ሳይኮሎጂካሊ ስነልቦናም እርዳታ የሚያስፈልገውንም እንደዛ ባለን እንግዲህ ባለን ፋሲሊቲ ባለን አቅም ሁሉ ፕሮቫይድ እናደርጋለን ማለት ነው። ስለዚህ እንደየደረጃው ከቀዶ ጥገና ጀምሮ በመድኃኒት በኬሞቴራፒ በጨረር የተለያዩ ታርጌትድ ቴራፒ ምንላቸዋል እንደየሁኔታው እንደበሽታው አይነት እና እንደደረጃው በተለያየ ህክምና ይረዳል ማለት ነው። ግን ያው እንዳልኩሽ ልዩነቱ ዛ ላይ ነው የሚመጣው ቀድሞ መምጣትና ዘግይቶ መምጣት የህክምናው ውጤታ ማለት እና አብዛኛው ምን ሰማቸው ታሪኮች ብዙሃኑ ታካሚዎቻችን እንደዛ ስለሆኑ ዝቅተኛ ማነው ከፍ ያለ ደረጃ ላይ መጣሉ ህክምና ብንሰጣቸው ለተወሰነ ጊዜ ነው በትንሽ ወራት በኋላ ህይወታቸው ሲያልፍ በቃ ካንሰር አይደለም ካንሰር ገዳይ ነው። ስለዚህ እኔ ስለምን ህክምና ቦታ ሄዳለሁ ለምን ታከማለሁ እያወቁ ራሱ ዳያግኖሲስ ይዘው በእጃቸው ቤታቸው የሚቀመጡ ሰዎች አሉ። ሆነ ቦታ ሄደው ካንሰር አለባችሁ ተብለው የሆነን ሰው ወይም የሆነችን ሴት ታሪክ ስለሚያውቁ የኔ መጣፈንታ ያ ነው እና በኬሞ ተሰቃይቼ በጨረ ተሰቃይቼ ከመሞት ከነ በሽታዬ ብሞት ይሻላል። ግን ይለያያለች ታካሚ ያ ሰውዬ የነበሩበት ደረጃ የነበራቸው ህመም የታከሙበት ሁኔታ እና የእነኚህ ሰዎች አንድ አይነት ሊሆን አይችልም። እያንዳንዱ አንድ ጡት ካንሰር ሁለተኛ ደረጃ ሁለት ታካሚዎች ቢኖሩ እንኳን የሁለቱም የህክምና ሂደት ውጣ ውረዱ ውጤታማነቱ ይለያያል። ስለዚህ በሌላ ታካሚ ራስን ማስገባት አይቻልም። እንደውም እኔ የምመክረው ከጥሩ ተሞክሮ ታክሞ ከዳኑ ታክሞ ጥሩ ነገር ካሉት እነሱም ደግሞ ወጣው አሁን እኛ የጡት ካንሰር ሰፖርት ግሩፕ አለን ጥቁር አንበሳ ላይ አቋቋም ነውና እዛ ውስጥ አሁን የኛ የጡት ካንሰር ህክምና ውጤታማነት ምታስተምር እኛ ጋር ምታግዘናለች። እሱ አሁን በደንብ ነው ምታስተምረው በተለያዩ መድረኮች ሁለት ሶስት እንደዚህ ኢንተርቪው ታደርጋለች። እሷ ታካሚ ነበረች ስለዚህ አሁን ህክምናዋን ጨርሳ ክትትል ላይ ናት እና እኛ ጋር ሰፖርት ግሩፕ ላይ ደግሞ አብራና ያለችው ሌሎችም አብረውን ሰፖርት ግሩፕ ላይ የጡት ካንሰርን ታክመው ያሸነፉ አሁንም በህክምና ላይ ያሉ ግን እርስ በርስ ኤክስፒሪየንሳቸውን ሼር ይደራረጋሉ እና አልማስ ትባላለች እሷ ደግሞ ትምርቱን ትሰጣለች ይወጣች ይሄ ትልቁ ነገር ይመስለኛል። ስለዚህ ያንን ማየት ነው ጥሩ ብዬ ማስበው እኛ ወደፊት የምናስበው ይብን ጥቁር አንበሳ ላይ ለካንሰር ህክምና የመጡ ታካሚዎችን እየመጡ እነሱ እንዲነግሯቸው ምክንያቱም እኛ ስንነግር እና ታካሚ ያንን ጉዞ ያለፈበት ሰው ሲነግር አንድ አይደለም እና ያንን ሼር እንዲያደርጉ ታካሚዎችም ያላቸውን አሁን ካንሰር የያዘ ሰው ራሱን መደበቅ ለምሳሌ ሰፈርም አይታወቅም ቤተሰብም አያውቅም ወይ ባልና ሚስት ወይም ወንድም እህት ብቻ ነው የሚያውቀው እንዳይነገር ለምን እነዛም ሰዎች ወደው አይደለም ያን የሚያደርጉት ልክ HIV መጀመሪያ ላይ እንደነበረው ወይ ካንሰር ያዛት ምናምን ነበር የሚባለው አሁን እንደዛ አይነት ስሜት ስላለ አይፈልጉም መናገር እነሱ። ግን እኔኮ የጡት ካንሰር ተይጂ ኦፕሬሽን ሆኝ ኬሞ ወስጂ ጨረሮ ወስጂ ድኚ አሁን ይሁን ጤናማ ህይወት ይሁን እየሰራው እየወጣው እየወረድኩ ነው ብለው ለመናገር የሚያስችላቸው ኢንቫይሮንመንት ቢፈጠር ለሌላውም ሰው በጣም አቅም ይሆናሉ ታክሙ። ያ ማለት ሁሉ ነገር እንትን ማለት ነው አይደለም ግን እንደየደረጃው ስለሚለያይ በጣም ለሚታመመው ሰው ምሳሌ መሆን ይችላሉ ማለት ነው። ያንንም መርዳት ይችላሉ ማገዝ ይችላሉና ያ እውቀት ነው እንዳልሽው እውቀቱ በጨመረ ቁጥር ሰው እየተረዳ በመጣ ቁጥር ኦኬ ይሄን እንደማንኛውም ስኳር ለምሳሌ ግፊት
HIV አሁን እኮ HIV ነው በጣም በጣም ስለዚህ እንደዛ ነው እና ያን ያን የመሳሰሉ ነገሮች ናቸው የከመና ሂደቱን ትንሽ ከባድ የሚያደርግ ፐርሰናል ቦና ጋር የተያዘስ ጫናው ለዚህ አፋጣኝ ሆነ እንደውም ደረጃውን ከፍ ለማድረግ ህመሙ ስቃዩ እንዲጨምር ከማድረግ ጋር ተያይዞ ህክምናው ምን ይላል? አሁን የፐርሰናል ቦና ደረጃችን በራሱ እኔ ቶሎ መጎዳ ከሆነ በማያቸው ተስፋ በሚያስቆርጡ ሐሳቦች በማህበረሰቡ የግንዛቤ የማጣት ሁኔታ ከስራዬ ስገለል ከማህበራዊ ኑሮዬ ወደኋላ ስሆን የሚኖረው ህመሙን ለመቋቋም የሚያስችለኝ አቅም ጋር በተያያዘ ምን ልነግሪን ትችያለሽ? ልክ ነሽ። እሱ ነው አንዱ በቃ ከስራ ጀምሮ ከማህበረሰብ ከቤተሰብ ያው ህክምናው ትንሽ ይከብዳል። በተለይ ህክምና ላይ በሚሆኑበት ሰዓት ድካም ይኖራል። ምግብ ማስጠላት ምናልባትም ኢንፌክሽን ላለመያዝ ብዙ ሰው ጋር መቀላቀል ላይኖርባቸው ይችላል። በዛ ምክንያት ከብዙ ነገር ይቀንሳሉ። ኢኮኖሚካሊም ኢምፓክት አለው። ትዳር ላይም ተጽዕኖ አለው። ህይወትም ላይ በአጠቃላይ ከልጆች ከማህበረሰብ ጋር ያለንን ግንኙነት ራሱ በጣም ይለወጥ ይችላል። ስለዚህ ያው ከሁለቱም ወገን ነው ታካሚውም ይሄ እንደማንኛውም ህመም የምታከመው የምወጣው ማልፈው ወይም ደግሞ በህክምና ሂደት የሚቀጥለው ነገር ነው። ማንኛውም ታካሚ መድኃኒት እንደሚወስደው እኔ መድኃኒት ወስዳለሁ። በሚሻለኝ ጊዜ ይሻለኛል፣ ሲያመኝም መድኃኒት ወስዳለሁ፣ ህክምናዬን እከታተላለሁ። ስለዚህ እኔም እንደማንኛውም ሰው ህመም አለኝ፣ ህመሜን እየታከምኩ ነው። ማህበረሰቡም ልክ ተመሳሳይ አይነት አስተሳሰብ ይሄ ሰው ከእንዲህ አይነት ህመም ጋር እየታገለ ነው፣ መድኃኒት እየወሰደ ነው፣ ህክምና እያገኘ ነው። ስለዚህ ይህን ሰው በፖዘቲቭ በሆነ ተጽዕኖ መፍጠር ማበረታታት ትችላለህ። በርታ ማለት አይዞ ይሄን አትችልም ይሄን አቅም ደክሟል ምናምን ሳይሆን በፖዘቲቭሊ ኢንካሬጅ ማድረግ ማበረታታት ማጎበዝ ቀጥል አይዞ በርታ ምን እንርዳህ ምን እናግዝህ በሚል በአንተ ደክመሃል ወድቀሃል በሚል ሳይሆን ወድቀሻል በሚል ሳይሆን በማንኛውም ሰዓት ለእርዳታ ይሄ ደግሞ የኢትዮጵያዊነት የሚታወቅ ነገር ነው። አንድ ሰው ችግር ሲደርስበት አብረን መተባበርና በዛ መልኩ ካየነው በጣም በጣም አስፈላጊ ነው። ከቤተሰብ ጀምሮ ነው ከባለ ትዳሮች ጀምሮ እስከ ማንኛውም የቤተሰብ አባላት ልጆችንም ጨምሮና አብዛኛው የምናየው ነገር ያው ቤተሰብ በጣም ነው የሚረባረበው። አብሮ ነው ሁሌ የሚመጣው። እንደውም ለአንድ ታካሚ 3 4 ሰው ነው የሚመጣውና ጥሩ ነገር ነው የሚያሳየው። አዎ። ግን ኦቨርኦል ደግሞ ማህበረሰብ ላይ ወደ ስራ አሁን መስሪያ ቤት ቢመለሱ እነዚህ ሰዎች ምን አይነት አቀባበል ነው የሚደረግላቸው? ብዙ ከልምድ የሚነግሩን አለ። ለምሳሌ መስሪያ ቤት ላይ ይሄ ከነበሩበት ፖዚሽን ማንሳት አትችሉም አትችይም ማለት አለ። አንዳንድ መስሪያ ቤቶች ደግሞ በጣም በጥሩ ሁኔታ ረፍቶችን በማመቻቸት ከመናቀም አሉ። አዎ። ስለዚህ ሁለቱም አለ። ያው ጥሩ ነገር ከሆነ ተምሮ ሌሎችም ይሄንን ልምድ መውሰድ እና ግን በአጠቃላይ ይሄ ስነ ልቦና ሰፖርቱ ከፍተኛ ተጽዕኖ አለ። ትዳር ላይ በዋናነት የሚገጥመው ችግር ምንድን ነው? አሁን ትዳር በተለያየ ምክንያት ሊሻክር ይችላል፣ ወይም ደግሞ በመተጋገዙ ውስጥ ችግር የሚያልፉበት ጊዜ ላይ ደግሞ በደንብ የሚጨምርበት አጋጣሚ አለ። ከካንሰር ጋር ተያይዞ በምን አይነት ግንኙነት መካከል ነው ይሄ ችግር የሚፈጠረው? አጠቃላይ ቤተሰባዊ አመራር ላይ ነው ወይስ ደግሞ ሁለቱ ባልና ሚስት ጋር የሚፈጠሩ ችግሮች ናቸው? ያው እንግዲህ ሁሉም ያጋጥማል። አሁን የሚያጋጥመኝ አብዛኛው ጥሩ ነገር ነው። እኔ በብዛት ከባለቤቶቻቸው ጋር አሁን ባልም ከሚስቱ ሚስትም ከባሏ ጋር መምጣት በጣም ያንን ሰው ፕሮቴክት የማድረግ እንደውም ኦቨር ፕሮቴክት የማድረግ በጣም የመንከባከብ ኦቨር ስልሽ አንዳንዴ ህመሙ እንዳያውቁ ያለበትን ደረጃ እንዳያውቁ ከመደበቅም ብቻቸውን መጥቶ ከመጠየቅም ጭምር ማለት ነው። ያው ብዙ ባልደግፈውም ግን ካላቸው ፍቅር መሳሳትና እንክብካቤ ጥልቀት አንጻር ማለት ነው። አልፎ አልፎ ያው ትዳር ላይ ችግር ክፍተት ይፈጠራል። በጣም በሚታመሙበት ሰዓት የተወሰኑ ሰዎች ትተው የመሄድም ይብን ያጋጠሙኝ ያሉ ጠቅላላ ትዳራቸውን የመተው አለማስታመም፣ አንዳንዴ በቃ ሟች ናት ሟች ነው ብሎ ሌሎች ነገሮች ላይ ማተኮር ምናምን የሚል ነገሮች ያጋጥማሉ። ያሳዝናሉ፣ ልብ ይሰብራሉ። ለታካሚዎች በተለይ ደግሞ ያን ነገር ተወጥተው አልፈውት ስታይ በጣም ያጠነክራቸዋል። የሚገርምሽ ከዛ በኋላ ያንን በችግሬ ጊዜ ያጋጠመኝ ይሄ ነገር ብሎ በጣም ጠንካራ ነው የሚሆኑት። እንደው በጣም ግን ብዙሃኑ ያጋጠመኝ ሰፖርቲቭ የሆነ ድጋፍ ነው። ግን አልፎ አልፎም ደግሞ
እንደዚህ አይነት ነገሮች ያጋጥማሉ። ያው አይ ቲንክ ይሄ እንትን ነው የሰው ባህሪ ነው የተለያየ ባህሪ ስለሆነ ያው ጀነራላይዝ ማድረግ ይከብዳል። ግን ሁለቱም አይነት ያጋጥማል። በአጠቃላይ እኔ መክሮ ለካንሰር ታካሚዎች በቃ ኢምፓወርድ መሆን፣ ራሳቸው ጠንካራ መሆን፣ መንፈሳቸውን ጠንካራ ማድረግ፣ ምንም ነገር መወጣት እንደሚችሉ ማመን፣ አቅማቸው እስከፈቀደ ድረስ መታገል ነው። በቃ እስኪጠልብ ድረስ መታገል ነው። ምንም ይሄ ህይወት ነው፣ ሁላችንም የሚያጋጥመን ውጣ ውረድ። ስለዚህ እንደ አንድ የህይወት እንትን አይቶ በቃ ያን ነገር መታገልና ማሸነፍ ነው ብዬ ነው ማስበው። ከዶክተር ኤዶን ጋር የነበረን ቆይታ በዚህ አልተጠናቀቀም። በቀጣዩ ሳምንት ሁለተኛውን ክፍል ወደ እናንተ የምናደርስ ነው የሚሆነው። ለዛሬ ግን እኛ ልንሰነባበት ጊዜያችን ግድ ብሎናል። ከኢሳት ቀሪ ዝግጅቶች ጋር ጥሩ ጊዜ እንድታሳልፉ እየተመኘን በምልክት ቋንቋ ትርጉሙ ዳዊት ጎሳዬ፣ በፕሮግራም ዝግጅትና አቅራቢነት የኔአለም ካሳሁን እንዲሁም መላ ስቱዲዮ ባለሙያዎች በሙሉ ይህንን ዝግጅት ጥሩ ለማድረግ የራሳቸውን አስተዋጽኦ አበርክተዋል። ሁሉንም ከልብ እናመሰግናለን። መልካም ጊዜ። የሴቶችን ጤና በማስቀደም በትምህርት፣ በኢኮኖሚ፣ በፖለቲካዊ፣ በማህበራዊ ጉዳዮችና በሌሎች ሚናቸውን ለማሳደግ እንዲቻል አርአያ የሚሆኑ ሴቶችን ወደፊት በማምጣት ሌሎችንም ያነቃቃል። እኛስ ለሀገራችን ምን አበርክቶ ይኑረን? እኛስ በኢትዮጵያ ሳተላይት ቴሌቪዥን ብቻ